ሰላም ጤንስ ጥልደን ለተ ማክሰኞ መጋቢት 27 2014 ዓ.ም ተመረጥ የኢትዮጵያ ነገ ለተወጫጭር ዜናዎችን ዘርናችሁ መተናል አብራችሁን ቆዩ። በኦሮሚያና በሲዳማ ክልል አዋሳኝ ቦታዎች ውድለት በተከሰከሰ ግጭት ቢያንስ 5 ሰዎች እንደተገደሉ ኢትዮጵያን ሳይደር ዘግቧል። በግጭቱ ሌሎች 15 ሰዎች እንደቆሰሉ ዘገባው ገልጿል። በሲዳማ ክልል ጥሩ ወረዳ ባሉ ቀበሌዎች ግጭቱ የተፈጠረው ማንነታቸው ያልታወቁ ታጣቂዎች አንድ ያካባቢ የሲዳማ ሀገር ሽማግሌ ከገደሉ በኋላ እንደሆነ የሲዳማ ክልል የሰላምና ጸጥታ ኃላፊ ቢሮ አለማየው ጢሞቴዎስ ተናግሯል። በግጭቱ ከሞቱት መካከል 3 ኦሮሚያ ክልል ናቸውም ተብሏል። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ተወሰነ። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ ያሳለፈ። ፍርድ ቤቱ ዛሬ መጋቢት 27 ቀን 2014 ዓ.ም ተመረጠ በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወስነዋል። የተራራ ኔትወርክ በበይነ መረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀን ቢሆነውም ክስ ሳይመሰረትበት የዋስ ይግባኝ ጥያቄው በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከዛሬ መቆየቱ ይታወሳል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም ተመረጠ በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛ ላይ ክስ እንዲመሰረት ትዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም ተመረጠ በዋስ እንዲለቀቅ የሚጠየቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8 13 15 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም ተመረጠ በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ ያሳልፏል። አብን ገዢው ብልጽግና ፓርቲ ውስጣዊ ልዩነቶችን ወደ ህዝብ ግጭት ለማውረድ ካላፊነት የጎደለው ሙከራ ያደረገ ነው ሲል በማህበራዊ ትስስር ገጹ ባወጣው መግለጫ ከሷል። ገዢው ፓርቲ ባለፈው ሳምንት በአማራ ክልል ሰሜን ሸዋ ዞን መንጃር ሸንኮራ ወረዳ አሞራቢት ቀበሌ የተፈጠረው ግጭት ወደ ህዝብ ለማውረድ መሞከር የፖለቲካ ኃላፊነትን መዘንጋት ወይም የፖለቲካ ሽፍጥ ነው ያለው አብን ሙከራው ገዢው ፓርቲ በህግም ሆነ በታሪክ ተጠያቂ ያደርገዋል በማለት አስጠንቅቋል። አብን ጨምሮም የኦሮሚያ ክልላዊ መንግስት በአማራ ክልል ስር የሚገኝ አስተዳደራዊ አካባቢ ሌላ ስያሜ በመስጠት በኦሮሚያ ክልል ስር የሚገኝ አስመስሎ ማቅረቡን በአስቸኳይ እንዲያቆም ጠይቋል። ምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲ ለጊዜ ማገዱን በማህበራዊ ትስስር ገጹ አስታወቀ። ቦርዱ ፓርቲው ለጊዜው ያገደው ፓርቲው በመጋቢት 15 ያካሄዱት ባለው ጠቅላላ ጉባኤ ለቦርዱ ያቀረባቸው የ634 ጉባኤተኞች ስም ዝርዝር እና ፊርማ የያዙ ሰነዶች አጠራጣሪ በመሆናቸው ለምርመራ ወደ ፌደራል ፖሊስ እንደላካቸው በመግለጽ ነው። ፓርቲው ጠቅላላ ጉባኤ ላይ በታዛቢነት የተወከሉ ሁለት የቦርዱ ተወካዮች የጉባኤተኞች ብዛት 250 ብቻ እንደነበር ማረጋገጡን ቦርዱ ገልጿል። የቦርዱ ህግ መሰረት ያንድ ሀገር አቀፍ ፓርቲ ጠቅላላ ጉባኤ ማካሄድ የሚችለው 500 አባላት ከተገኙበት ብቻ እንደሆነ ይታወቃል። ብሔራዊ የደም ባንክ የደም እጥረት አጋጥሞኛል ሲል አስታወቀ። ያብይና የረመዳን ወቅት የጾም ጊዜ በተመሳሳይ መጠሙን ተከትሎ ብሔራዊ የደም ባንክ የደም እጥረት እንዳጋጠመው አስታወቀ። ወቅቱ የጾም ወቅት በመሆኑ ተከትሎ አዲስ አበባ ከተማን ጨምሮ በሁሉም የደም ባንኮች የሚሰበሰበው የደም መጠን መቀነሱን ገልጿል። የብሔራዊ ደም ባንክ በማህበራዊ ትስስር ገጹ እንዳስታወቀው ከሆነ በአሁኑ ሰዓት እጥረቱን ከፍተኛ ደረጃ እንዳሳሰበው ገልጿል። በመሆኑም በጎ ፈቃደኛ ደም ለጋሾች ደም ልገሳ እንዲያደርጉ ጥሪውን አቅርቧል። የኢትዮጵያ ነገ ዕለታዊ አጫጭር ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።